እሺ ይህ እንግዲህ ሳምንታዊ ፕሮግራማችን ነው። በአዋሽ 90.7 ኤፍኤም ላይ የሚቀርበው እኔ ማዘጋጁ ኢብራሂም ሙሉሻዋና ኡመር መኮንን ዛሬ ካንድ እንግዳ ጋር ነን። እንግዲህ የተከበረው ኡስታዛችን ኡስታዝ አቡበከር አህመድ አጠገባችን ነውና እንደምታውቁት ሰሞኑን በተለይ በግብጽ ሚዲያዎች ላይ እየተዘገበ ያለ ነገር አለ። አንዳንድ ሶሻል አክቲቪስቶችም ሙስሊም የሆኑ ወገኖች ከግብጽ ጋር መወገን እንዳለባቸው፣ የዓለም ሙስሊም ግብጽ ጋር መወገን አለባት ብለው እያመኑ ነው። እንግዲህ ይህ ዛሬ የምናወራበት አንድ ትልቅ ጉዳይ ነው። ኡስታዝ ይህንን ነገር ያብራራልናል። ከዛ በፊት ይህ ፕሮግራም እንግዲህ እንደምታውቁት በየሳምንቱ በአዋሽ 90.7 ኤፍኤም እና በሴንሪስ ሴንተር ፎር ናሽናል ኤንድ ሪጂናል ኢንቴግሬሽን ስተዲስ እየተዘጋጀ የሚቀርብ ሳምንታዊ ፕሮግራም መሆኑን ሁላችንም እናውቃለን። ይህን ፕሮግራም እንግዲህ አራተኛ ፕሮግራማችን ሆነ አይደል ኡመር? አራተኛችን ነው። በአራቱ ፕሮግራሞች እንግዲህ ብዙ በጣም ደስ የሚሉ አስተያየቶች ተሰጥተውናል፣ የሚያበረታቱ አስተያየቶች ተሰጥተውናል። በጣም እናመሰግናለን። እና ኡስታዝም አውርተን ነበር ስለ ፕሮግራሙም። በነገራችን ላይ ሴንሪስ ሲጀመር ጀምሮ በደንብ ያውቃል ኡስታዝ፣ እናማክረው ነበር። ስለ ሴንሪስም ያው ቅርብ ነው ማለት ነው፣ ለሁሉ ነገር ቅርባችን ነው። እና ከሚደግፉን ከአይዟችሁ ከሚሉን መካከል ነው ኡስታዝ አቡበከር። ኤኒዌይ ዛሬ ከዛ በፊት ወደ ኡስታዝ እመጣለሁ። ከዛ በፊት ዛሬ የሆነ ነገር ነበር፣ የሆነ ያለበት ቦታ ነበር። ውጭ ጉዳይ ሚኒስቴር ስብሰባ ነበር እና እኔ እናንተ እዛ ነበርን። እና ደስ የሚል በተለይ አረበኛ በኢትዮጵያ ውስጥ እንዴት እንዳልተጠቀምንበት በአምባሳደር ሬድዋን ሁሴን የሚመራ በተለይ እነ መሐመድ አላርሲ እነዚህ አረበኛ ላይ አስተዋጽኦ ያደረጉ ሰዎች የተሰበሰቡበት ነበር። ከጠዋት ጀምረን እስከ 6 እዛ ነበር እና አቋርጠን የመጣ ነው እና የሚገርሙ ፕሮግራሞች ናቸው የቀረቡት። እና ቃል እንገባለን ሳምንት ከዚህ ጋር ተያይዞ አንድ ፕሮግራም እናቀርባለን ብለን እናስባለን። በተለይ አረበኛና ኢትዮጵያን በተመለከተ የምናቀርበው ዝግጅት ይኖረናል። ኤኒዌይ እዛ ውስጥ ያሉትን አንዳንድ ነገሮች እንበልና እዛ የግብጽ ሚዲያም ደግሞ አንድ ከአባይ ጋር በተያያዘ የደረሰበት አደጋ አለ መሰለኝ። እሱን እስቲ ምንድን ነው እንግዲህ የኢትዮጵያ ፕሬስ ድርጅት ነው የዘገበው ነው የተባለው። የግብጽ መንግስት፣ የግብጽ ሚዲያዎች ምንም አይነት ከአባይ ግድብ ጋር በተያያዘ ምንም አይነት ዘገባ እንዳይሰሩ ታግደዋል የሚል አንድ ዜና ደርሶናል። ግን አሁን ከእንትን ጋር ከዚህ ከአሁን ከሄድንበት ከስብሰባው ጋር ተያይዞ አንዳንድ እንዲያው ጥሩ ነገሮች ስላሉ በነገራችን ላይ ይህንን ያገኘ ነው ከግብጽ ሚዲያዎች አይደለም፣ ከኢትዮጵያ ፕሬስ ድርጅት ነው ያገኘ ነው። ስለዚህ ከግብጽ አጠናክረን እናቀርባለን። እሺ፣ ስለዚህ አንተ አምባሳደር ድሬር ማን ነው ሪድዋን ከተናገሩት በጣም ትልቅ ነገር ውስጥ ከዚህ በፊት እኛ አረብኛ ቋንቋ አለመቻል ድክመት አይመስለንም ነበር ነው ያሉ። አሁን ግን ድክመት እየሆነብን ነው። ስለዚህ አረብኛ አለመቻል ትልቅ ችግር ነው እና አረብኛ መቻል እንዳለብን የተናገሩት ነገር አለ። ሌላው እኛና አረቦች የሚያገናኘን ጂኦግራፊ ብቻ ሳይሆን በጣም ብዙ ታሪካዊ ትስስሮች አሉን እና እነዚህን ነገሮች ተጠቅመን ራሱ ኢትዮጵያ አሸናፊ መሆን ትችላለች ብለው የተናገሩት ነገር አለ። ሌላው እኛ በገንዘባችን ይሄንን ግድብ መስራት መቻላችን ለሌሎች የአፍሪካ ሀገሮችን ትልቅ ትምህርት የሰጠ ነው። ምክንያቱም አፍሪካኖች በራሳቸው ገንዘብ የራሳቸውን የልማት እንትን መስራት እንደሚችሉ ያሳየ ነው። ስለዚህ እነ ኮንጎ፣ እነ ኬንያ፣ እነ ኡጋንዳ የራሳቸውንም ግድብ በራሳቸው ገንዘብ መስራት እንደሚችሉ ያሳየንበት ትልቅ እንትን ነው ብለው እዚህ ላይ በነገራችን ላይ በጣም ብዙ አስተያየቶች ሲሰጡ ነበር እና ደስ ያለኝ በአረብኛ ብቻ አይደለም ድክመታችን፣ እንደውም እንግሊዘኛ ራሱ አፍሪካን የሚወክል ዓለም አቀፍ ሚዲያ የለም። እዛ ላይ ብዙ ነገር ተወስቷል። ኤኒዌይ
ወደዚህና ያይዘውና እስከዛሬ በተለይ አረብኛ የሚችሉ ሰዎች በተለይ የዑለማዎቻችንን ያለመጠቀማችን ግብጾች በአለም ላይ በዚህ በሙስሊሙ ዓለም ሞኖፖሊውን እንዲይዙ አድርጓቸዋል። ምንድነው ዋናው ነገር ይሄንን ኢትዮጵያ ትኩረት ሰጣ ባለ ማስቀጠሏ በተለይ እንደ እስልምና ያለውን ግብጾች እየተጠቀሙበት ያለውን ሁኔታ አይተናልና ይሄንን የመዋጋት አንዱ ሐላፊነት እኛ ላይ ዑለማዎቻችን ላይ ኡስታዞቻችን ላይ እንደሆነ እናምናለንና በዚህ የተነሳ ነው ኡስታዝ አቡበከርን ዛሬ ወደዚህ ያመጣ ነው። እና ኡስታዝ እስቲ እስልምናና እንደው ይሄ ከአባይ ጋር ተያይዞ የሚወራውን ነገር እንደው ከእስልምና አንጻር ለግብጽ ነው የሚያደላው? ምክንያቱም እነሱ የዓለም ሙስሊም ከግብጽ ጋር መቆም አለበት እያሉ ስለሆነ ይሄን ነገር እንዴት ታየዋለህ? መጀመሪያ እንደው ከዚህ ጀነራል ነገር እናነሳ። አሁን እኔ እንግዲህ አመሰግናለሁ በቅድሚያ ስለተገናኘንና ይሄ ድል ስለተሰጠን። ያነሳችሁት የአባይ ጉዳይ የአገር ጉዳይ ነው። አገር ጉዳይ ሲባል ኢትዮጵያውያን ሁሉም ዜጎች የሚመለከታቸው በሁለንተናዊ ማንነታቸው፣ በእምነታቸው፣ በፖለቲካ አስተሳሰባቸው፣ በብሔራቸው ምናቸው ሳይለያይ ኢትዮጵያኖች በአጠቃላይ የጋራ የሚሆኑበት ጉዳይ ነው ብዬ አምናለሁ። ከዛ ባለፈ አንተ ካነሳኸው አንጻር አሁንም ባለፉት ጊዜያቶችም ሲሄድ እንደነበረው በተለያዩ ጊዜያቶች እንደሚነሱት ግብጾች እንግዲህ አባይን ለመጠቀም ያልሄዱት ወይም ደግሞ ኢፍትሐዊ በሆኑ መልኩ የራሳቸው አድርገው የግላቸው እንደሆነ አስበው ለመጠቀም ያልሄዱባቸው ርቀቶች የላቸው። ብዙ ነገር ሰርተዋል እንደ ማህበረሰብ ማህበረሰባቸው ላይ የውጭ ማህበረሰብ ጋር ኢንተርናሽናል ላይ በዲፕሎማሲ የሰሩት ፐብሊክ ዲፕሎማሲያቸው ሌሎች መሰል ነገሮቻቸውን ስናይ እኛ ያለንበት ርቀት በጣም ሰፊ ነው። ሙስሊሙ ማህበረሰብን በተመለከተ የተነሱት አሁን በቅርቡ እንግዲህ በተለያዩ ትዊቶች ያደረጉ የተለያዩ ታዋቂ ሰዎቻቸው በሃይማኖትም ስም ያሉ ሰዎች እና መሰል ጉዳዮች እኛ እስልምና የራሱ የሆነ መሪ ያለው ዲን ነው። ነገራቶችን ሁሉ በፍትህ የሚያሄድ ነው። ፍትህን የሁሉ ነገር መሰረት ወይም መስፈርት ያደርገዋል። አላህ ስብሐነሁ ወተዓላ በቁርአን ላይ እዕዲሉ አለ አንፉሲ ወለው አለ አንፉሲኩም ነው የሚለው። በነፍሳችሁ ላይ እንኳን ቢሆን ፍትሐ ይሁኑ፣ በራሳችሁ ላይ እንኳን ቢሆን ፍትሐ ይሁኑ ይላል። አላግባብ የሌሎችን መብት መጣስ፣ መብትህንም ደግሞ አላግባብ መፈለግ። ፍትሐዊነት የእስልምና በጣም ትልቅ ብለው ከሚነሱት የእምነቱ መገለጫ በቁርአን ውስጥ ከሺህ ቦታዎች በላይ ከተወሱት ፍትህን የሚያመላክቱ መርሆች፣ መመሪያዎች አላህ ስብሐነሁ ወተዓላ ወላ ይጅሪመነኩም ሸነአኑ ቆሚን አላ አላ ተዕዲሉ እዕዲሉ ሁወ አቅረቡ ሊተቅዋ ነው። የሰው ልጅ መጥፎ ተግባር ምንድን ነው ፍትህን የሚያሳየው? በደስታም በፍቅርም በጥላቻም ጊዜ እንኳን አንተ ብትከፋ አንተን የሚጎዳህ ነገር ቢመጣ ጠላት የሆነ አካል ይዞ እንኳን ቢመጣ ፍትህ እንዳታዛባ ነው። ወላ ይጅሪመነኩም ሸነአኑ ቆሚን የሰዎች መጥፎ ተግባርና እናንተ ላይ የሚያስቡት መጥፎ ተግባር ፍትህ እንድታዛቡ እንዳያደርጋችሁ እዕዲሉ ይላል አላህ። ፍትህ የሆኑ እሱ ለፈጣሪ ፈሪነታችሁ መገለጫ ነው ይላል። ፍትሐይነት የእምነቱ መርህ፣ የእምነቱ መሰረት፣ የእምነቱ መገለጫ ነው። አላህ ስብሐነሁ ወተዓላ ወአቂሙ ልወዝነ ቢልቅስት ወላ ትኽሲሩ ልሚዛን ነው የሚለው። ፍትሐ የሆነ ሚዛንን አስቀምጡ ይላል በነገሮች ላይ ሁሉ። ሚዛናዊነት፣ ፍትሐዊነት ኢስላም እንደ መርህ አድርጎ ያስቀመጣቸው ናቸው። ይህንን መነሻ ስትመለከት ማንኛውም ሙስሊም ነኝ የሚል አካል መጀመሪያ እነዚህ ሙስሊሙ ዓለም ከእነሱ ጋር ይቆማል ብለው ያወሩት አካላቶች ሙስሊሙ ዓለም ሲሉ የትኛው ዓለም ነው ሙስሊሙ ዓለም ማለት? ሙስሊም በምንድን ነው መገለጫ? ኢትዮጵያን ስናስብ ምናልባት ከግማሽ በላይ ፐርሰንት በላይ እዚች ሀገር ላይ የሚኖር ዜጋ ሙስሊም ነው። ይሄ ሙስሊም እንደ ሙስሊም መታሰብ ያለበት መጀመሪያ እስልምና ትኩረት የሚያደርገው ስለ ሰው ነው። ፍትህን ሲያነሳ በሰው ልጅ ላይ ሁሉ ነው። በማንኛውም ጉዳዮቻችሁ ላይ ፍትህ ይሁኑ። ስለዚህ ፍትህ ላይ ሙስሊም ክርስቲያን ብሎ ነገር የለም። በቃ ሁሉንም ነገር ላይ ፍትህ ይሁኑ ይላል መርሆ። ያ ነው ማሰብ የነበረባቸው። እንደ ሀገር እንኳን እንደ ኢትዮጵያ አይነት ሀገር ለረጅም ጊዜ የራሷ መነሻ ሆና የሆነውን አብዛኛውን ፐርሰንት ከዚች ሀገር ላይ የሚፈስን ውሃ መሰረት የሆነ መጠቀም የሚቻልበትን እድል ሳትጠቀም አገሯ፣ ማህበረሰቧ፣ ዜጎቿ በድህነትና ወይም ኋላ ቀርተው ይህንን የሚጠቀሙት ሀገር በተሻለ ደረጃ ላይ ደርሰው ዛሬ የግብጽ የኢትዮጵያን ግድብ መስራት ወይም የህዳሴን ግድብ መስራት ምናልባት ግብጾች ሊደግፉት ከሚገባ ሊያመሰግኑት ከሚገባና ወይም እንደ ሙስሊም ከሆኑ ፍትሐዊ ሆነው በነበረ እንደ ሰው እነዚህ አካላቶች መጠቀም አለባቸው ብለው ሊያነሱት የሚገባ ጉዳይ ነበር። በተቃራኒ ግን የሄዱትን ሙከራዎች ሁሉ ሄደው ይባስ ብለው ይህንን ጉዳይ ከእምነት ፖለቲካቸው ጋር ለማያያዝ እምነቱን ወደ ፖለቲካ መስመር ለመምጣት ሲሄዱ ስለ እስልምና ሲያስቡ እዚህ ሀገር ያሉት እውነት እስልምና ከሆነ የሚያሳስባቸው ኢትዮጵያ ውስጥ ያሉት ሙስሊሞች እንዴት አድርገው ነው የሚያያቸው? እዚህ የዚህ ድህነት የዚህ ችግር የዚህ መከራ ገፈት ቀማሽ አንዱ ኢትዮጵያ ሙስሊሞች ናቸው። እነዚህ ሙስሊሞች በምን አይተዋቸው ነው? ሙስሊም ከሆኑ እንደ ሰው ማሰብ ባይችሉ እንኳን እንደሚሉት እምነት ያ ከሆነ እምነት ይሄ መርህ አይደለም። ሁለተኛ በየትኛውም አካል ሼክም ይሁን ዳኢም ይሁን ኡስታዝም ይሁን ማንኛውም አካል ይሁን እውነት ከመነሻው ነው ኢስላም ትኩረት የሚሰጠው። እውነትን መሰረት ያደረገ ነው ትኩረት የሚያደርገው ማንም ይናገረው። ሰይድና አሊ ብን አቡ ጣሊብ አንድ የሚያምር አባባል አላቸው። ምን ይላሉ ሰይድና አሊ ብን አቡ ጣሊብ? እኛ እውነትን ሐቅን
በሰዋን መዝንም ሰዎችን በእውነት ነው የምንመዝናቸው ይላሉ። ከማንም ይውጣ ንግግሩ ከማንም ይምጣ ንግግሩ እውነት ላይ ከቆመ ያንን እናስተናግደዋለን። እውነትና መስመርን ከጣሰ ግን እንጥለዋለን። ይሄ መመር ሆኖ እንደይስላ ሰዎች የሚለኩት በእውነት እንጂ እውነት በሰዎች አይለክ። ስለዚህ በግብጾች ነው አሁን እውነትን ግብጾች ስለሆነን እውነት አለን ነው። አዎ የሚሉት ነገር ወይም ደግሞ እስልምና ጋር የሚያገናኙት ነገር የተዛባ የተበላሸ ውሃ አጠቃቀምን በተመለከተ እስልምና በእያንዳንዱ የህይወት ጉዳዮች ውስጥ ይገባል፣ መፍትሄ ይሰጣል። ይህንና መሰል ጉዳዮች ተያያዥነት ባላቸው በብዙ መልኩ እየተገለጸ ከሚገኙት የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ፊ ሶሂህ ቡኻሪ ላይ ያለው የዙበይር ኢብኑ አዋም ሐዲስ አለ። ዙበይር ኢብኑ አዋም መዲና ከገቡ በኋላ እንግዲህ አንሷሮች ወደ ሙሐጅሮች ጋር ሙሐጅሮች ወደ አንሷሮች ከተቀላቀሉ በኋላ የራሱ የእርሻ መሬት ነበረው። ከሱ ምንጭ የምትፈስዋለች ያን ውሃ አላግባብ ለመጠቀም ጎረቤቱ ይፈልጋል። ጥያቄው ለኔ ስጠኝ ቅድሚያ ስጠኝ ላጠጣ ልጠቀም ነው። እሱ ደግሞ ሐቁ ነው፣ ከሱ የሚመነጭ ውሃ ነው። ይሄ ውሃ ለኔ ይገባኛል፣ እኔ ራሴን ካጠጣው በኋላ ነው ላንተ ልሰጥህ፣ ወይም ራሴን እንዲሁ እርሻዎቼን ካዳረስኩ በኋላ ነው። ይሄ ግን ያልገባው ሰው አላግባብ ኢፍትሃዊ የሆነ ልክ አሁን ዛሬ ግብጽ እንደምታራመደው መጠቀም አለብኝ ብሎ የሚሄድ ሰው ያን ጥያቄ ይዞ በተነሳበት ጊዜ ነገሩ እያደገ ሄዶ ወደ ነቢዩ ሽምግልና ነው የደረሰው። ነቢ ስ ስለም ምንድን ነበር ያሉት? ግልጽ በሆነ በማያሻማ መልኩ መፍትሄ ሆነ አቀረቡ። ዙቤር ነቢ ስ ስለም የቅርብ ቤተሰብ ነው፣ ቢሆንም እውነታ ግን እውነት ነው እና ነቢ ስ ስለም ፍትህ ላይ አያዛቡ። የሚታወቅ ነገር አለ፣ ሰው እንዲረዳው በእስልምና ታሪክ ውስጥ የሚታወቅ እንግዲህ ይሄ ቅሳስ የሚባል ነገር አለ። ሰዎች ባጠፉት ልክ እርምጃ ይወሰዳል። የሰረቀ ሰው ረዥም ጊዜ ከሰረቀ ወይም ደግሞ በስርቆት ውስጥ ከኖረ ለመቀጣጫ ተብሎ እጅ ቆረጥ የሚል መርህ አለ እንግዲህ የሸሪያ ህግ ላይ እንደሚታወቀው በእስልምና አስተምሮት ነቢዩ በነበሩበት ጊዜ ውስጥ። ያ ተግባር አንድ ሰው የተከበረ የጎሳ ሰው ልጅ ሰርቃ እርምጃው እንዳይወሰድባት አማላጅነት ሰዎች ገብተዋል። የቅርብ ሰዎቻችን ነብዩ ሰለላሁ ዐለይሂ ወሰለም ሳይቀር ነብዩ ሰለላሁ ዐለይሂ ወሰለም በጣም ተቆጥተው ነበር። ነው ኡሳማ ቢን ዘይድ ልጅ ምግልናው ሲመጡ በአላህ ውሳኔ ላይ ሰዎች ባጠፉት ጥፋ ላይ ወይም በፍትህ ላይ እንዴት ብላችሁ አማላጅ ናችሁ ትመጣላችሁ? አይደለም እቺ ሴት የከለ ሴት የከለ ሴት ተብላ ቀርታ የኔ ልጅ ፋጡማ ቢንት መሐመድ ይሄን ተግባር ብትፈጽመው እርምጃውን ከመሰወድ ወደ ኋላ አልመለስም ነው። የፍትህ ጉዳይ ነው። የከሌ ዘር ስለሆነ የከሌ እምነት ተከታይ ስለሆነ ማን ስለሆነ አይደለም፣ እውነት በእውነት ቦታው ላይ መቆም ስላለበት ነው። ስለዚህ ነብዩ ሰለላሁ ዐለይሂ ወሰለም የመጣላቸውንም ጥያቄ በፍትህ እንዲፈታ ነው የጠየቁት። ይሄ ጉዳዩ ባለ ሐቁ አንተ ነህ፣ ካንተ ነው መነሻው፣ ውሃው አንተ አጠጥተህ የሚበቃህን ከያዝክ በኋላ ለሱ የሚተርፍን ስጠው አሉት። ሰውየው ተበድያለሁ አለ። እንደውም ኢፍትሃዊ የሆነ ፍርድ ተፈረደብኝ ሲል ነብዩ ተቆጡ። ትክክለኛ የሆነ መፍትሄ እየሰጡት ያን ሲያቀርብ እውነታው እንደውም አሉት ረሱል ሰለም እንደው ለቤተሰቡ ነብዩ አይደለም የምትለው ሀሳብ እንዳይመጣብህ እንጂ ትክክለኛው እኮ የእሱ ሀቅ ስለሆነ አለመስጠት መብት አለውና ራስህ ተጠቅም፣ አንተ ካልፈለክ እንጂ አትስጠው አሉት። ሀቁ ያንተ ከሱ የሚመነጨው ነው። አዎ የላይኛው ተፋሰፋ ገርባል እንደሚለው ማለት ባለቤቱ አንተ ነህ፣ ከፈለክ እንጂ አትስጠው አሉት ረሱል ሰለላሁ ዐለይሂ ወሰለም። ግልጽና በማያሻማ መልኩ ነው ያስቀረቡት። ይሄ ነው ተጠቃሚነት ነው። አንተ ተጠቃሚነትን በተመለከተ ኢስላም እንደ መርህ አድርጎ ይሄ እንግዲህ ፊ ሶሂህ ቡኻሪ ላይ ተዘገበ። ሶሂህ ቡኻሪ ማለት ከቁርአን ቀጥሎ አሰሐል ኪታብ የሚባለው ታማኝ ምንጭ የሐዲስ ምንጭ የሚባለው ሰለላሁ ዐለይሂ ወሰለም ኪታብ ነው። በዚህ መመሪያ ላይ እንደገለጹ ሰለላሁ ዐለይሂ ወሰለም ውሃ መጠቀም ያለበት በዚህ መልኩ ነው። ከዚህ ባለፈ መልኩ ግን ዛሬ ኢሻ እየተደረገ ዓለም ኢስላምን ቅድም ያልካቸው ነገር አረበኛን አለመጠቀም፣ ሙስሊም ምሁራኖችን ወይም ደግሞ እውቀቱ ያላቸውን ሰዎች ወደፊት አለማምጣት የነበሩት ሂደቶች ሙስሊሙ ወደፊት መጥቶ ሊሰራ የሚችልባቸው እድሎች ጠባብ ከመሆናቸው አንጻር ይህን ኃላፊነቱ እንዳይወጣ በሱ ስም እንዲነገድም ተደርጓል። አላግባቢ ሆነ ነገር እዚህ ላይ እንመጣለን በኋላ። አንዱ ማነሳው ጥያቄ እዚች ሀገር ውስጥ ያለው የሙስሊሞች ሮል እንዳይጫወቱ የሚያደርጉ አመለካከቶች፣ ሀሳቦች አሉ። ግን ከዛ በፊት ግብጾች የሚያነሱት አንድ ነገር አለ። ምንድነው የሚያነሱት? ግብጻዊ በመሆናቸው መጀመሪያ አገር በእስልምና የሙስሊም አገር የሙስሊም አገር ያልሆነ ተብሎ ዲፋይን ተደርጓል። በእስልምና ውስጥ እንደው ሙስሊም ያልሆነ ዘር ሙስሊም የሆነ ዘር ዘቤሪ ማለት እስልምና አጀማመሩ ምናምን እንደዚህ አይነት ነገሮች እንደው ነበሩ ወይ? እንደው እስልምና ውስጥ እንደው ብናነሳ አንዳንድ ነገሮች ጥሩ ነው ብዬ ስለማስብ ነው። ሙስሊም የሚሆነው አንድ ሰው ከሆነ ዘር ጋር ስለተገናኘ ወይም ደግሞ ከሆነ አገር ጋር ስለተገናኘ የሚል ነገር እንደው አለ ወይ? እንደው ከመጀመሪያው በስልምና እንግዲህ እስልምና አስተምህሮት ውስጥ ይሄ ከሰዎች ከእነሱ ማንነት ተቀጥላ የሚመጡትን ነገሮች በግልጽ ነው። ለዚህም ነው በታሪክ ልስላም ውስጥ ስትመለከት እስልምና ከፊት ማሰልፏቸው የመጣው ሰዎች አቡበከርን ከቁረይሽ፣ ቢላልን ከሀበሻ፣ ሱሐይብን ከሩም፣ ሰልማንን ከፍርስ አንድ መስመር ላይ አንድ ሶፍ ላይ ያሰልፏቸዋል። የነዛ ሰዎች ማንነታቸው ወይም ደግሞ ከለራቸው፣ ዘራቸው፣ ኋላ የነበረ ማንነታቸው አይደለም። ኢስላም ይዘውት የነበሩትን ሐቅና ለእውነቱ ለእምነቱ የነበራቸውን ታማኝነት ነው ክብር የሰጣቸው ደረጃውም የሰጣቸው። ስለ ቢላል ሲነሳ ሁልጊዜ ቢላል ኢትዮጵያዊ ናቸው ረዲየላሁ አንሁ ታላቁ ቢላል የሚባል ነገር አለ። አርከሰሁል ኩፍሩ አግላሁል ኢስላም ይላሉ ዑለማዎች።
ከእስልምና ውጭ ነበር የጣዖት አምልኮት ርካሽ አድርጎታል ቢላልን እስልምና ደግሞ ከፍ አድርጎታል። በጥቁርነቱ መሬት ላይ ጥለውታል፣ በከለሩ አዋርደውታል። አላህ ደግሞ ያን ክብር ሊያሳይ ሲፈልጉ ጥቁሩ ከአባ ላይ የመጀመሪያ ሙአዚን ነው እንዲወጣ ተደርጓል ቢላል። የሱ ክብር የመጀመሪያ ሙአዚን ጀነት ላይ ነብዩ ሰለላሁ ዐለይሂ ወሰለም ከሰው በፊት ጀነት ላይ ኮቴህን ሰማህት ያሉት ቢላል ነው። ከሰው በፊት በጥቁርነቱ አዋርደውት በከለሩ ረግጠውት አላህ ደግሞ የጀነት ኮቴ ላይ ከሚስማቸው ቀዳሚ ሰዎች እንዲሆን አድርጎታል። ይሄ ክብር መለኪያው ስላልሆነ ሰው በሰውነቱ ብቻ የሚለካ እምነት ስለሆነ፣ ስለዚህ ሰው ሆኖም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም አጎታቸው ነው፣ ተበት ሄዳ ያወረደበት አቡ ለሀብ ነው። አዳውል ኢስላም ተብሎ የሚታወቀው የነብዩ ትልቁ ጠላት ተብሎ የሚታሰበው እስከ ዮም አልቂያማ ድረስ እርግማን፣ የረጋሚዎች እርግማን ሁሉ የሚወርድበት አቡ ለሀብ ነው። ተበት ሄዳ አቢ ለሀብን እየተባለ አጎታቸው የነብዩ አጎት የእስልምና ቀንደኛ ጠላት አዎ ቁርአን የወረደበት የነብይ ዘር ስለሆነ ስላልሆነ አይደለም። ለዚህ ነው ሰለላም እናታችን ፋጢማ ቢንት ረሱልላህ ሰለላሁ ዐለይሂ ወሰለም የነገሯት ነገር ነበረ። ሊሞቱ ሲሉ ሲጠይቋት እንዳረግልሽ የምትፈልጊው ነገር ካለ ጠይቂ ላድርግልሽ፣ ዱንያ የሆነ ነገር አኸራ ጉዳይ ላይ እኔ ከአላህ ላደርግልሽ የምችለው ነገር የለም ያንቺ መልካም ስራ እንጂ ካልሆነ በስተቀር ነበር ያለ ልጠቅምሽ የምችለው ነገር የለም። እነዚህ አይነት ነገሮች እስላም ውስጥ የሚያሳዩት ሰው የሚለካው በሚሰራው መልካም ስራና በማንነቱ በሰውነቱ የሚለካ እንጂ ሚዛን የሚገባው በዛ መልኩ ነው። ፍርድም ስትሰጥ ያንን መሰረት አድርገ ነው። እስልምና ታሪክ ውስጥ ብዙ ለዚህ ማሳያ የሆኑ ነገሮችን ማየት እንችላለን። እነ ሰይድና ዑመር ብን ኸጣብ፣ እነ ሰይድና አሊ ብን አቡ ጣሊብ በተለያዩ ቦታዎች የተከተሏቸው ምናልባት ግብጽ ጋር ስናያያዝ ኒል ጋር የተያያዘ የሚታወቅ ታሪክ አለ። እነ ዓምር ብን ልአስ ግብጽን ፈትሕ ባደረጉበት በከፈቱበት ጊዜ ዓምር ብን ልአስ ትልቁ የመጀመሪያው ስራቸው ሙስሊሞች በገቡበት ቦታ ላይ መስጊድ ያስቀምጣሉ። መስጊድ ሲሰሩ ቦታ ጠበባቸው። ቦታ ሲጠባቸው መስጊዱን ለማስፋት ሲፈልጉ መስጊዱ ጋር የነበረችው ዳር ላይ የተቀመጠችው አንዲት እድሜዋ የገፋ አሮጊት ኮፕቲክ ክርስቲያን ወይም ደግሞ ኦርቶዶክስ እምነት ተከታይ የነበረች ሴት ነበረች። ቦታዋን ጠየቋት። ለማስፋፊያ መስጊድ ጠበበንና መስጊዱን እንስራበትና ቦታውን ልቀቂለን ንግድዛሽ በምትፈልጊ ዋጋ ሲሏት ቤቴን የኖርኩበት ቤቴ ያደግኩበት ቤቴ ነው አልሸጥም አለች። ለውጥ የምትፈልጊ የፈለግሽው ከተማዋ ላይ ምረጭና እንገንባለች አሏት። አላደርግም አለች። በአንዲት ቤት ሴት ምክንያት መስጊዱ ሳይሰፋ ሊቀርና መስጊዱ ቅርጽ ሊበላሽ ነው። ስለዚህ ስትፈልግ ገንዘቡን ስትፈልግ ቤቱን እንገነባለታለን፣ መስጊዱን አፍርሳችሁ ቤቱን ገንቡት አሉ በወቅቱ መሪ የነበሩት ዓምር ብን ልአስ። ይህ ሰው ይህን ድርጊት እንዳደረጉ የእስልምናውን ፍትህ የምታቅ ሴት ናትና ይች ኮፕቲክ ክርስቲያን ነበረች ሴት ለሰይድና ዑመር በወቅቱ ለነበሩት ኸሊፋ ነው መልእክት ያስተላለፈችው። ዑመር ብን ኸጣብን ያንተ አገልጋይ የሆነው ዓምር ብን ልአስ ቤቴን አፍርሶ መስጊድ ገነባበት ብላ ስትልክላቸው እዛው ደብዳቤ ላይ መልስ ነው የሰጡት። ዑመር ረዲየላሁ ዐንሁ ደብዳቤው ማታ ከደረሰህ ጧት ጧት ከደረሰህ ቀኑን ቤቱን መስጊዱን አፍርሰህ የእሷን ቤት ገንባ ነው ያሉት። መስጊድ አፍርሰህ እንደዚህ አይነት ኢፍትሐዊነት ከየት ያመጣችሁት ነው ያሉት ዑመር ረዲየላሁ ዐንሁ። ሰው በሰውነቱ ሊከበር በማንነቱ ሊከበር እንጂ የእሱን መብት የእሱን ክብር ሊነካ ሚችል መስጊድ ፈርሶ የአንዲት አሮጊት ቤት እንዲሰራ ነው ያዘዙት። መስጊድ ፈርሶ ይሄ ኢስላም መርህ አድርጎ ያስቀመጠው መነሻችን ነው። እንደዚህ አይነት መነሻዎችን ነው ሰው በሰውነቱ የሚለካበት ማንነት እንጂ ያለው በእምነቱ ባሳሰቡ እምነቱን አላህ ነው የሚወስነው። ፈጣሪ ጋር ይገናኝ እሱ። የኔና ያንተ ስራ አይደለም፣ ተጠያቂ አይደለንም። በሰው እምነት ማን እንድንገባ አልታዘዝንም። ይህንን የሚሄዱበት መስመር ግብጾች ዛሬ እየሄዱበት ባለው መስመር ውስጥ ሙስሊም የከሌ ዘር የሚሉት ነገር ለእስልምና ምናልባት ከእነሱ የተሻለች ሀገር ትቀርባለች ወይም ትቀድማለች። ከእነሱ የተሻለ ቅዱስ ሀገር ካለ በእስልምና ምናልባት ቅድሚያ ሊሰጣት የሚገባው ነቢዩ ሰለላሁ ዐለይሂ ወሰለም በዛ በቀውጢ በዛ ፈታኝና የመከራ ጊዜ ለስደት የመረጧት ሀገር ናት ኢትዮጵያ። አርዲስ ቱጥቁ አድል ተበላ። እኔ የነቢዩ ምስክርነት ይሄ ትንቢት የነቢዩ ሰለላሁ ዐለይሂ ወሰለም ንቡአ ትንቢት ዘመን ተሻጋሪ እንጂ በዛን ቀን የቆመ አይደለም። የእውነትና የፍትህ ምድር ነው ያሏት። ዛሬ ኢትዮጵያ ስለ ፍትሐዊነት ነው እየተጠየቀች ያለችው፣ ስለ በደል አይደለም። ግብጽና ሱዳንን ስለመበደል ወይም ደግሞ ሌላ ተፋሰሱ የሚደርሳቸው ሀገራትን ለነሱ አላግባብ ሀቋን በመውሰድ እነሱን ማስጠማትና ችግር መፍጠር አይደለም። እንደ ባለቤት ውሃው እንደሚነሳበት ሀገር እኔ ፍትሐዊ ተጠቃሚ መሆን አለብን፣ ዜጎቻችን ከድህነት መላቀቅ አለባቸው የሚል መርህ ነው ይዛ የተነሳችው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የእውነትና የፍትህ ሀገር ብለው ኢትዮጵያን ሲገልጿት በዛን ዘመን ይመራት የነበረው መሪ ኦርቶዶክስ መሪ ናቸው። ነጃሽ የክርስትና እምነት ተከታይ ናቸው። ለጥገኝነት የመጀመሪያው በዓለም ላይ የተመረጠ ሀገር ለጥገኝነት የጠየቁት መሪ ኦርቶዶክስ የሆነ መሪ በወቅቱ ለነጃሽ መልእክቱ ሲደርሳቸው የእውነት ታማኝና እውነተኛ የሆነ ንጉሥ አለ ብለው የገለጹት። ኢዘን ኢስላም መለኪያው ይሄ ነው። የምትመለከተው ሰው ታማኝ ሲሆን ከመዲና በፊት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኢትዮጵያ መርጠዋል። በታማኝነቱና በፍትሐዊነቱ ነው የተመረጠ ይህ መሪ። በእምነቱ አይደለም የመረጡ ረሱል፣ በእሱ እምነትና አስተሳሰብ ውስጥ አልገቡም። ለፍትህ የሚቆም ሀገር ነው ይሄ። የፍትህ ሀገር ዛሬም የሚተገበር ነገም የሚቀጥል ነው። እቺ ሀገር ለፍትህ መቆም እንዳለባት የነቢዩ ሰለላሁ ዐለይሂ ወሰለም ትንቢት፣ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ዘመን ተሻጋሪ ሆኖ የሚቀጥል ነው። አላግባብ እየሄደ ያለው ዛሬም ግብጽ የኔ መብት ብቻ ካልሆነ የኔ ጥቅም ብቻ ካልሆነ ሌሎች ተጎድተው የኔ ስልጣኔ የኔ ከፍታ የኔ የተሻለ ዘመናዊ ሀገር መገ
መገንባት ብለ ይሄንን ጥቅም ማስቀረት እንደምነቱ እምነቱን ሐቂቃ እነሱ ዛሬ ዜጎቻቸውን ከማንም የበለጠ በእምነታቸው የሚያስቀዩበት ሀገር እኮ ነው እናውቃለን። ስለየትኛው ስልምና ነው የሚነገረው? ስለየትኛው እምነት ነው የሚወሳው? ይሄ ተረት ተረት ካልሆነ በስተቀር ማንም ቢያምን የሚችለው አይደለም። አይደለም ኢትዮጵያ ሙስሊሞች፣ ዓለም ላይ ያሉ ሙስሊሞች ያልሰራን የቤት ስራ አለ? ምናልባት እሱ ላይ የምናነሳው ነገር ይኖራ ማሳወቅ መግለጽ የሚገባን ነገር ከመኖር ውጭ። ከዛ ያለፈ ግን ኢትዮጵያ ሙስሊሞች እንደ ዜጋ በዜግነታቸው በሀገራቸው ከማንም በላይ ለጥቅምና ለሀገራቸው ጥቅም ሲሉ ከፊት ቆመው ይህንን የማስከበር ኃላፊነት ግዴታ አለባቸው። እውነትና ፍትህን ይዘው ስለሆነ አላግባብ አይደለም እየተቆመ ያለው፣ ግልጽ የሆነ ፍትሐዊ ተጠቃሚነትን የባለቤትነትን ጥያቄ ነውና፣ ይሄ ደግሞ እነሱ ከሚያነሱት ኢሻአ ከሚነዙት ወይም ደግሞ ማህበረሰብ ላይ ዓለም ላይ ከሚያሰራጩትና ከለመዱት ተራ ፕሮፓጋንዳ ያለፈ የፖለቲካ ጥቅምና ፍጆታ ውጭ እንደ ኢትዮጵያ ሙስሊምም ሆነ እንደ ዓለም ሙስሊምም ሙስሊም ነኝ ብሎ በእምነቱ የሚቆም ሰው ይሄንን ኢፍትሐዊ ነገር መቼም ደግፎ አይቆም፣ እንኳን ኢትዮጵያ ሙስሊም ዓለም ላይ የሚገኙ ሙስሊሞች። ምክንያቱም እምነታቸው ጋር ነው የሚጻረሩት በኢፍትሐዊነት፣ የአንድን ወገን ተጠቃሚነትና የአንድን ወገን ክብር ስለሌለ ወገን አለመጠቀም፣ ይህን ያክል ጊዜ መጎዳትና ድህነት ሳያስቡ ዛሬ ስለ ግብጽ እንፈርዳለን ካሉ ኢፍትሐዊነት ነው። ሰይድና አሊ ኢብኑ አቡ ጣሊብ አንድ ወቅት ካባ ጠፋቸው። የጠፋቸውን ካባ መንገድ ላይ እንደው ሂዱ ለብሶ አገኙት። ሲያገኙት ይሄ የኔ ካባ ነው አሉት። እዛ ሰዓት የወቅቱ መሪ አስተዳዳሪ ናቸው፣ ዳኛ ጋር ነው ሹራይህ አልቃዲ ጋር ይዘውት የወሰዱት። ዳኛው ጋር በወቅቱ የነበረው ቃዲ ጋር ወሰዱት፣ አቀረቡት። እንደ መሪነታቸው መሪ ፕሬዚዳንት መጣ ብሎ ቃዲሁም ለሳቸው አላደገደገም። ቆሙ። ከሳሽ ናቸው። ከሳሽ በዚህ ይቆማል፣ ተከሳሽ በዚህ ይቆማል። ክስ ምንድን ነው አላቸው። የለበሰው ካባ የኔ ነው አሉ። ማረጋገጫ ምንድን ነው አላቸው። ልጄ ሐሰን ብኑ አሊ ምስክር አለኝ፣ ማረጋገጫ እሱን ያምጣ አሉት። ልጅህም አላንተ ነው የሚያደላው፣ ሌላ ነጻ የሆነ ምስክር አለሁ አላቸው። የለኝም አሉት። አንተስ ያንተ ለመሆኑ ሐቆህ ምንድን ነው አላቸው። እኔም አለብሸዋለሁ፣ መልበሴ እኔ ባለቤትነት በቂ ነው ሲል ትክክል ነው አለ። አንተ ማስረጃ አምጥተህ ያንተ መሆኑ እስካላረጋገጥ ድረስ ሙደኢው እሱ እጁ ላይ ያለው እሱ ስለሆነ ሐቁ እሱ ነው፣ ይዘህ ሂድ አሉት። አይሁዱ በጣም ነው የተገረመው። በወቅቱ የነበሩት እስልምናን የሚመሩ ፕሬዚዳንት ኸሊፈተ ረሱል የሆኑ ሰው አንድ ዳኛ ፊት ቀርቦ እኩል ከአንድ ተራ ሰው ጋር ተፈርዶ ባላግባብ ደግሞ ሐቅ አይገባህም ተብለው ተከልክለው ለዚህ ሲሰጥ ሲመለከት በጣም ተገረመ። ለኸሊፋው ሳትፈርድ እንዴት ለምን ለኔ ፈረድክ? ማስረጃ ስለላቸው ይዘን ያ ሰው አልይን እንዲከተል ሐቅን እንዲቀበል ያደረጉትና እውነትን እንዲመሰክር አደረጉት። እንግዳውስ እንዳሉት ነው፣ እኔ ሰርቄው ነው ይሄንን ከእሳቸው ግቢ አግኝቼ አንስቼው ነው፣ የኔ አይደለም የእሳቸው ነው ያለው። ግን ዳኛ የፈረዱበት ኢስላም ይሄው ነው መርሁ። በየትኛውም አይነት መልኩ ሙስሊም ነን ብለው የሚቆሙ ሰዎች ስለ ፍትህና ስለ እውነት እንጂ ሊጨነቁ የሚገባቸው የሆነ ቡድን የሆነ ወገን የሆነ ወገንተኝነት አላግባብ የሆነ ወገንተኝነት እስልምና መርሁም አይደለም። ይሄ አድል የሚባለው ነገር ጋር ፍትህን የማዛባት ስራ ስለሆነ፣ ፍትህን ማዛባት ደግሞ ምድርን ማበላሸት ነው። ምድርን እንድትከፋ ወደ እንድትፈስድ እንድትጠፋ የሚያደርግ ተግባር ስለሆነ የሙስሊሞች መርህም መመሪያም ተግባርም አይደለም። እኔ የሚገርመኝ እዚህ ጋር ምናልባት ዑመር ትጨምርበት ይሆናልና፣ ብዙ ጊዜ ቁረይሽ ሲባል የሚመጣባችሁ ምንድን ነው? ፖዘቲቭ ነው ኔጌቲቭ ነው? በጣም ይገርመኛል። እስልምና ላይ ቁረይሽ ግን የነቢዩ ሰለላሁ ዐለይሂ ወሰለም የወጡበት ማህበረሰብ ነው። በእስልምና ውስጥ ግን ቁረይሽ ሲባል ጭቆና ነው የሚመጣብን። ማለት እስልምናን ምናልባት ነቢዩ ሰለምና እስልምና ይዘው የተንገላቱበት መከራ የከፈሉት ያ የቁረይሽ ማህበረሰብ ነው ዋጋ ያስከፈለው። በጣም የሚገርመኝ አሁንም ቢሆን ማለት ነው እኛ አካባቢ ያለ አረብን ከእስልምና ጋር ለማያያዝ የሚደረግ ጥረት እንደው ቤዚካሊ ከእስልምና ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ወደ አበሻ ተሰደዱ ሲባል ከቁረይሾች ብለው ሰሃባዎቻቸውን ሲለኩ ከቁረይሾች አምልጡና ወደ ሀበሻ ኑ ነው ከወገኖቻቸው ማለት ነው። እና ዛሬ እንግዲህ ኡስታዝ ያንንም ነው በነጃሻ ያረጋገጡት። አምር ኢብኑል አስ የዛን ጊዜ መልክተኛ ሆኖ መጥቶ እጅ ነስቶ ጉቦ ይዞ ሀዲያ ይዞ መጥቶ ሰጡ ሲላቸው ነጃሽ ግን ስለ እውነት ነው መልስ የሰጡት። እነዚህ ሰዎች እውነትን ፈልገው ፍትህ ምድር ላይ መጥተዋል። ይህን አላደርግም ነበር ያሉት ለአምር ኢብኑል አስ። ሀዲያህን የሚዘህ ተመለስ፣ ስጦታህን የሚዘህ ተመለስ። በፍጹም እነዚህ ሰዎች ጥገኝነት ጠይቀው ስለ ሀቅና ስለ እውነት ፈልገው መጥተዋል ይችን ምድር ይሄ ተግባር አይፈጸም ኢትዮጵያ ላይ ነው። ስለዚህ ይሄ አሁን የመጣው አስተሳሰብ ይሄ ምናልባት አገር የሚባል ኮንሰፕት ስለ እስልምና ያለን አመለካከት ምናልባት አዛብቶብን ሊሆን ይችላል። ግብጽ፣ ኢትዮጵያ ምናምን የሚባል አዲስ ኮንሰፕት ከሀቅም እያስወጣን ይሆናል ብዬ ነው የምገምተው። እስቲ ዑመር የምትጨምረው ነገር አይ እኔ እንኳን ማንሳት የፈለኩት ምንድነው እንደ ኡስታዝም ተጨምርበታለህ፣ ግብጾች ይሄንን ነገር በደንብ ያውቁታል። አሁን ቅድም ያነሳነውን የዙበር ሐዲስ በጣም የታወቀ ነው፣ ያውቁታል። ግብጾችን ታዲያ ይሄንን እውነታውን እያወቁት እንደዚህ አይነት ነገር ውስጥ መግባታቸው አሁን ከምን የተነሳ ነው ብለን እንድንወስድ እንችላለን?
እኔ በአጠቃላይ አሁን የግብጾች ጥያቄ የዲን ጥያቄ አይደለም መሰረቱ ዲንም አይደለም እውነት እስልምና ቢሆን መጀመሪያ ህፍቱም ዘባትም በደሉም አይደርስም ነበር ወይም ደግሞ አላግባብ ሆነ የሌሎችን መብት ለመንካት የሌሎችን ጥቅም ለማሳጣት ሰዎች እንዳልኩ እስልምና ሰው በሰውነቱ የሚመዝን ዲን ነው አላግባብ እንዲጠቃ ቁርአን ላይ ያንደ አይሁድ ታሪክ አለ ምናልባት የምታውቁት ያልሰረቀውን እሱን ሰውየውን ለማስጠቃት ተብሎ እንደዚህ አድርጓል ብሎ ብዙ ፍትህ ለማዛባት የሚሄዱ ህይወቶችን አላህ ቁርአን ያወረደበት ሐቁ ከሱ ጋር ነው ይሄ ያንተ ሰው ነኝ ብሎ የመጣው ሰው ነው ሌባውና ችግሩን የፈጠረው ተብሎ ለዛ ሰው ዋስትና ለመሆን ቁርአን ያወረደበት ታሪክና አጋጣሚ አለ አሁንም እነሱ ጋር ግብጾች ስላሉት የሚመጣው እውነት እነሱ ሳይናገሩት ሲቀር የሚቀር ውሸት አይደለም ያለው መሬት ላይ ያለ ተጨባጭና እውነት ነው ይሄን ለፖለቲካ ጥቅማቸውና ለነሱ ፍላጎት ይዘውት መጡ እንጂ ከነሱ ሚዛን ጋር የሚቀርብ አይደለም እውነትን ቢፈልጉ መጀመሪያ እስከዛሬ ድረስ በዚህ አይነት ደረጃ ግብጾች ሲጠቀሙ ኢትዮጵያኖች በአባይ ዙሪያ ተቀምጠው በዚህ አይነት አስከፊ ድህነት ውስጥ ሲኖሩ ይሄ ለኛ እንደዚህ አይገባችሁም ነበር ለኛ ባለውለታዎች ናችሁ እናልባት እኛን ልንሰራላችሁ የሚገባ ብለው መጣት ነበርባችሁ አስዋንን ግድብ ግብጽ ብላይ ሲገነቡ ግብጽ ይሄን ያክል ዜጎቿ በመብራት ተጠቃሚ ሲሆኑ ከ60% በላይ ዜጎች ኢትዮጵያ ላይ መብራት ሳይያገኙ ሲቀሩ እነዚህ አይነት ነገሮችን ስታይ ፍትህ ቢኖር ይሄ ነው የምታረገው የፍትህነት መለካው ስለሆነ የእምነቱን ማሳያ ስለሆነ ጉዳይ የእምነት ጉዳይ ቢሆን የእምነት አይደለም እምነትን ለሚፈልጉት ሁሉ ግዜ ሊጠቀሙት እዚህ ሀገር ላይ የተለያዩ ሴራዎችን ተጠቅመዋል ግብጾች ፖለቲካ ተሳሰብ ተቃዋሚ የፖለቲካ መልካከት ያላቸውን ሰዎችንም መሰል ነገሮችንም በሚፈልጉት መልኩ አባይን ኢትዮጵያ እሹ አድርጋ እንዳታነሳ እንደዚህ ጋር አገሯ መጠቀም እንዳትችል ይሄን ለመለወጥ በተለያየ ግዚያቶች የተለያየ ነገር ማህበረሰብ ውስጥ እንዲወጣ ሲያደርጉ ሲሰሩበት የነበረው ተጨባጭ አለ አንድ ነገር መታመን ያለበት ዛሬ ላይ በተለይ ሁሉም ኢትዮጵያዊ የጋራ የሆነ መውቅፍ ይሄ አባይ የፖለቲካ አቋም አይደለም የማንነት ጉዳይ ነው አባይ እንደዚህ ጋር መብት ነው ሁሉም ሰው ሊጠቀምበት የሚገባ ነው ከዛ አንፃር ነው ሊታይና ሊሄድ የሚገባው በዚህ መሰረት ይሄን ለማዛባት የሄዱባቸው ፖለቲካዎች ስለከሰሩና ስላልተሳካላቸው ዛሬ እምነትን ሽፋን አድርገው ወይም ደግሞ እምነቱን ቅብቀብተው የእስልምናና ስለሙስሊሞች ሲናገሩ እውነት ስለእስልምና የሚያስቡ ከሆነ የኢትዮጵያ ሙስሊሞችስ እንዴት ሊያደርሷቸው እነዚህ የኢትዮጵያ ሙስሊሞችስ ምንድነው ስለነሱ የሚያስቡላቸውና የሚያረጉላቸው እውነት ስለነሱ አስቡ ስለዲን አስቡና ተጨንቀው ቢሆኑ ጉዳዩ የዲን መጨነቅ የዲን ጉዳይ ስላልሆነ ማለት ያቁናል ሶይ ኢትዮጵያ ውስጥ ሙስሊም እኔ ብዙ ጊዜ እንትንምለው እስቲ ወደ ኢትዮጵያ እንምጣ እኛ እንግዲህ የኢትዮጵያ ሙስሊም በሁለት መንገድ ሳንዱች እንደሆነ ማለትስ ስናየው አንድ በኩል አረቦቹ ጋር ጥሩ ሙስሊም አይደለም በሌላ በኩል ደግሞ አንዳንዶች እንደውም በፌስቡክም በመንም መስጂድ ውስጥ ነው የተደበቀው የግብጽ ተላላኪዎች መስጂድ ውስጥ አሉ ብለው በመንግስቱ ቴሌቪዥን ሳይቀር ያወሩበት ሁኔታ አለ አንዳንዶች የሙስሊሞችን ታማኝነት የኢትዮጵያዊነትን ለመጠራጠር እነዚህ ነገሮችን እንደው ተመጋጋቢ ስለመሰሉ እዛኛው ያለው ናሬሽኑ አንድ ነው አይደል? እዛም ያለው አንተን ነው ሪጀክት የሚያደርገ እዚህም ያለው አንተን ነው ሪጀክት የሚያደርገና እነዚህ ነገሮች ያስከተሉትን ነገር እንደው ኡስታዝ እንትለነ ካሱም ጋር አብሮ ምናልባት አብሮ የሚመለሰልን ነገር እኛ ጋር አንድ የተለመደ ነገር ግብጽ ሲባል እስልምናው ቀድም እንዳልነው ማለት ነው እና በግብጽና በኢትዮጵያ መካከለ ያለውን አሁን ከአባይ ግድብ ጋር ተያይዞ የሚነሳውን አለመግባባት ምናምን ከንትን ጋር የሚያያዝ አሁን ለምሳሌ አንዳንድ ሰዎች ምን ሲሉ ይደመጣሉ ይቺ ሙስሊም ሀገር እኮ አላስቀምጠናለች ምናምን የሚል ነገር አለ እና ነገሮችን ወደዛ ለመውሰድ የሚደረጉ ነገሮች እንዴት ነው መታየት ያለባቸው እኔ እንዳጠቃላይ ሁላችንም አንድ በመለት መስተካከል ያለበት በተለይ አስተሳሰብ ላይ ስለሆነ መሰራት ያለበት ያስተሳሰብ ችግሮች ከመነሻው በዚህ ጉዳይ ብቻ ሳይሆን በሌሎችም ጉዳዮች ላይ እቻ ጋር አንድ መተማመን ያለብን ዛሬ በግልጽ ሁላችን ልንነጋገርና ልንታመን የሚገባበት የሁሉም ኢትዮጵያኖች ሀገር ናት ኢትዮጵያ የሁሉም ኢትዮጵያኖች በማንኛውም መልኩ ባስተሳሰባቸው በእምነታቸው በብሔራቸው ሁሉም የሚጋሩባት ሀገር ናት የሆነን አካል ለኢትዮጵያ ልጅ የሆነን አካል ለኢትዮጵያ ጠላት አርጎ መሳል የተሰሩ ከታሪካዊ ማንነታችን ጋር የተሰሩ መጥፎ ትርክቶች አሉ እነዛ ነገሮች ሊስተካከሉ ሊለወጡ ይገባቸዋል እውነታም ስላልሆኑ የሆነን አካል አግለለ የባለቤት ሳታደርግ ቀርተህ እንደውም ከነጭራሹን ተጠያቂ ለማድረግ የምታደርገው ሂደት ትክክል ነው ቢያላም ኢትዮጵያኖች በኢትዮጵያ ማንነታቸው ተደራድረው ያቃሉን ቢየማላምን በታሪክ አጋጣሚ በደረሱባቸው የተለያዩ ፈተናዎች እንኳን መከራዎች አገር ውስጥ በተለያዩ አጽዮች በእምነታቸው በአመለካከታቸው ሲገፉ ሲጣሉ አገራይ ጠላት የመጣበት ጊዜ ላይ ግን እኩል ነበር ሲሰለፉ የነበሩት ያንን የውስጥ የፖለቲካ ልዩነታቸውን አሳሰባቸው በዚህ ሀገር ላይ በሚደርስባቸው በመሪዎችና በነዛ በወቅቱ በነበሩ የተለያዩ አጽዮች ሲደርስባቸው የነበረውን ግፍ ይጥላው እንደ ኢትዮጵያ የመጣውን ሀገር ጠላት ግን እኩል ነበር ሲመክቱ የነበሩት ተደራድረው ያቁ
ለታማኝነታቸው ይሄ ብቻ በቂ ማረጋጋጫ ነው። ትናንት አድዋ መስክር ነው ለዚች ብዙ ነገሮች የውስጥ ልዩነቶች ሲኖርባቸው በአገር የመጣጣላት ላይ ግን የከፈሉት ዋጋ ከፍለው ባስክሬናቸው እንኳን እንዲከፍሉ የተደረገው ነገር አለ። ያ ሁሉ ብዙ ነገሮች ይያሉ የቆሙበት ዋጋ የቆሙበት አቋም ግን እንደ ሀገር እንደ ዜጋች ሀገር ይሄን ያገርናት ብሎ ማሰብ ባለቤት ሆኖ መገኘትና ኃላፊነታቸው መወጣት እንደ ፖለቲካ ግብጽ የነበሩት የውስጥ የፖለቲካ ሽኩቻዎችን የራሳቸው ፖለቲካ መጣቀሚያ ስለሚፈልጉት ሲሰሩት የነበረው ነው። ተናንተም ባጽዮቹ ስርዓት ከናጽ ያለ ስላሴ ጀምሮ ሲሰሩት ነበር። ዛሬም ላይ ደግሞ ያንን ተከትለው ያንን መስመር ይዘው የበለጠ ለኢትጃጅ ለማድረግ የሚሄዱበት ሂደት አለ። እውነታው ግን ከዛ በተቃራኒ ነው። ዛሬ ለዚህም ነው ዛሬ መሬት ላይ ወጥተው ስትመለከት እንዲሁ አሁን ባሉት ሂደቶች ውስጥ ምናያቸው አዳባይ ላይ ወጥተው ፊት ለፊት ወጥተው የናንተ ሐቅ አይደለም ብለው ፊት ለፊት እየተሟገቱ ያሉት አረበኛውን የሚያቆንድሞቻችን አብዛኛዎቹ ማንንም ድጋፍ ሰጥቷቸው ማንንም ቀስቀሷቸው ማንንም መንግስት ደሞዝ ከፍሏቸውና በባለቤትነት ተደርገው አይደለም በግል ስሜታቸው እንደ ኢትዮጵያነታቸው እድሉ ስላለ ብቻ ነው። ይሄ እድል ስላጡት ነው እስከዛሬም ድረስ ፊት ለፊት ወጥተው ማነታቸውን እንደ ሀገር እንደ ዜግነት ኃላፊነታቸው መወጣት ያልቻሉበት እድል ስላላገኙ በብዙ መልኩ ተገፍተው ወይም ደሞ ያጧቸው ነገሮች ስለነበሩ ያ ጊዜ ተለውጧል። ያውቁት የሚገባ ነገር አለ። የጠፋው የተበላሸው ነገር ቀርቶ ዛሬ እቺ ሀገር የሁላችንም ኢትዮጵያኖች ሀገር እንደሆነችና ሁላችንም የሚመለከት ማነት ይዘን እንደምንወጣባት ስላልተረዱት ነው። ይሄንን አሁንም የበለጠ ማሳየት ይፈልጋል። የተበላሸውንም ትርክትና አላግባብ አንተ በዚህ አይነት አስተሳሰብ ውስጥ ቅድም እንዳልኩ አስተሳሰብ ነው መስጊድን ለሆነ አካል መጠጊያ ልታረጋ ወይ ደሞ ኢትዮጵያን እንደ ኢትዮጵያ ለአደጋ በሚያደራድር ጉዳይ ውስጥ መስጊድ መጠጊያ አድርጎ መሳል አንድ አዋቂ ከመጥለሱ የሚጠበቅ አይደለም። ይሄ ግን የመነጨው ምንድነው? ከተደጋጋሚ የተሳሳተ ግንዛቤ የመጣ ውጤት ማሳያ ነው። በዛ አይነት ግንዛቤ ይበስላል። ይሄ አስተሳሰብ ነው መለወጥ ያለበት በየማምነው ላይ። ይሄ አስተሳሰብ ዛሬም ትናንትም የተሳሳተ ነው። በሁሉም ጉዳዮች ላይ ሲመጣ ምን ያያቸው ነገሮች ናቸው? የሆነ አካል ሰው መልካም ሲሰራ በሰውየው ልክ ነው ሊለካ የሚገባው። ጥፋትም ሲሰራ በሰውየው ላይ ሊቀር የሚገባው። ከሱ ጋር ተያያዥነት በሆነ መልኩ ሌሎች ነገሮች አብረው ሊመጡ የሚገባቸው እምነት አብሮ ሊነሳበት ምናምን የሚገባበት ጉዳይ አይደለም። ሰው በሰውነቱ መለካት አለበት ብሎ የሚያምን ማንነት አለን እኛ እንደ እስልምናችን አስተምሮት። ኢትዮጵያኖችን በዚች ሀገር ላይ ሲኖሩ ባላቸው የኢትዮጵያዊ ማንነት እኩል ዚች ሀገር ጥቅም ጉዳት ይመለከታቸዋል። የዚችን ሀገር ጥቅምና ጉዳት የማስከበር ኃላፊነትና ግዴታ እንደ ማንኛውም ዜጋ ለጥያቄ መነሳቱ ነው የሚገርመው ለጥያቄ መነሳቱ እስከዚህ ጋር አያይዘደው ኡስታዝ ማን ነው መብት ያለው ማለት እኔ ኢትዮጵያዊ ለመሆን ጥሩ ኢትዮጵያዊ ማን ነው ስታንዳርድ የሚያወጣው ይሄን ራሱ አንጠይቅ ወይ who are you ማለት ማን ነህ አንተ የማለትስ አሁንኛ ብዙ ጊዜ እንደዚህ አሉ እንደዚህ ሪአክት ማን ነው እሱ ሰውየው ራሱ የሚለውን ነገር እንጠይቃለን ነው እንጋፋለን ነው አሁን አስሎ እኔ ባለፈው እንደዚህ አንድ ሚዲያ ላይ ያነሳልኝ ነበርና እንደዚህ አይነት ነገር ሲነሳ ከተለያየ ሀገር ጋር ካለ ጥቅም ጋር ምናምን ይነሳል ማለት ብሎ አልሳል። መጀመሪያ ጥያቄው ነው ስተቷል ኮት አይደለም ተግባሩ አይደለም ጥያቄው ራሱ ለምን ይነሳል? አንተ አንድ ሌላ ኢትዮጵያ የሆነ ሌላ እምነት ተከታይ ይሄን ጥያቄ ጠይቀዋል ወይ አጠይቀው? ለምን ደም አጠይቀው? በኢትዮጵያነቱ አጠራጠረም ኢትዮጵያነቱን ካልተጠራጠረ ይህን ጥያቄ አጠይቀው? ይህንን ለመጠራጠር የሚያበቃ መብት ማን ሰጠህ አንተ? ይቺ ሀገር የጋራ ሀገራችን ናት። ሁሉም እምነቶች እኔ መቼም እዚህ ሀገር ላይ በትልልቅ የሚባሉ ሃይማኖቶች እዚህ ሀገር ላይ የሚታወቁት ኦርቶዶክስ፣ አይሁድ፣ ክርስትና በቀደም ተከተል ነው እዚህ ሀገር ላይ የገቡት። ሁሉም ከውጭ መጡ እምነቶች ናቸው። አንድ ኢትዮጵያ ውስጥ የበቀለ ኦርቶዶክስ እምነት ከኢትዮጵያ አልበቀለ፣ እስልምና ከኢትዮጵያ አልበቀለ፣ አይሁድ ከኢትዮጵያ አልበቀለ። ሁሉም ከመካከለኛው ምስራቅ ነው የመጡት። የመጡበት ዘመን ነው የሚለያየው። የተወሰኑ መቶ ዓመታት ልዩነት አላቸው። ከዛ ውጭ እቺ ሀገር የጋራ ሀገራችን ናት። እኩል የተገነባንባት በሁሉም ጠምን ደምና አጥንት የተገነባች ሀገር ናት። አንዱ የሚሰጠው መብት ሰጭ ሌላው መብት ተቀባይ የሚሆንበት ሀገር አይደለችም። የሁላችንም ሀገር ናት። ሁላችንም እዚች ሀገር ላይ ዜጎች ነን። በዜግነታችን ኃላፊነታችን እንወጣለን። ማንንም ጋር ስለ ዜግነቱ ስለ ማንነቱ ጥያቄ ለሳ የሚገባበት ጉዳይ አይደለም። የመስጠት ነጻነትም መብትም ያለም ሰው የለም። ይሄን ነው ሊነገሩ የሚገባው። እኔ መጠየቁ ነው ራሱ ስህተቱ። በጣም መመለሱ አይደለም አግባቡ ነው። መጠየቁ ነው ስህተቱ። ለምን ይጠየቃል? እኔ አንዳንዴ ወንጀል አይደለም ወይ እንደዚህ አይነት ሰው አቅርቦ ማን አንተ ብሎ ፍርድ ቤት ማቅረብ ራሱ ያስፈልጋል የሚል ግምት ነው ያለኝ። አላቅም የህግ ባለሙያዎች በዚህ ጉዳይ የሚሉትን እንሰማ። ግን ወደኛ እስቲ ወደ እንትን ወደ መፍቻችን እንምጣ። በተለይ የኢትዮጵያ ሙስሊሞች በዚህ ጉዳይ ላይ በተለይ ግብጽ አሁን ትረካው እንግዲህ ብዙ ነገር የኢትዮጵያ ሙስሊምን የተመለከተ ሁለት አይነት ትረካዎች አሉ። እዚህ ጋር የኢትዮጵያን ማንነት የትርክትን የማስተካከል ኃላፊነት ጫንቃችን ላይ አለ በተሳሳተ መንገድ የሚረዱ። ሁለተኛ ደግሞ የእስልምናን ትርክትን ደግሞ አረብ ሀገር ለማስተካከልም ተገደደ። ምክንያቱም ከአረብ ሀገር ጋር እየተያያዘ ግብጾቹ እስልምናን ሲጠቀሙበት እየተጎዳን ነው። በሌላ በኩል ደግሞ እዚህ አካባቢ ደግሞ
ኢትዮጵያዊነትን ደግሞ አንቲ እስላም አድርጎ የመሳል ሁኔታ አለ እና ከኛ ምን ይተበቃል እንደው እንደ ሙስሊም ከተቋሞቻችን በተለይ ከነ መጅሊስ ከናንተ በተለይ ኡስታዞች መሻይኮች እነዚህ የመሳሰሉት ነገሮችን እስቲ እንደው ትንሽ بنነጋገር አው እኔ እዚህ ላይ ምንድነው እንደ ኃላፊነት ሁሉም ዜጋ በዚህ ጉዳይ ላይ ኃላፊነት አለበት ማንኛውም ዜጋ ያገሩ አምባሳደር መሆን አለበት ብያምናለሁ በቃ ባገሩ ጉዳይ ላይ ባገሩ ጥቅምና ህልውና ላይ ባገሩ አንድነት ላይ በሉዓላዊነት ጉዳይ ላይ ለድርድር ውስጥ የምታስገባው ጉዳይ አይደለም ቀደም እንዳልከው ይሄ አረብ ምናምን የምትለው ነገር ወይም ደግሞ ሌሎች መሰለገሮች እምነትና ይሄ ሰው ይዞት የመጣው ካልቸሩ ወይም ደግሞ ቢሄሩ ወይም ምናምነቱ ለሱ ለእምነቱ ለቅርብነት ማሳያ ለሩቅነት መገለጫዎች አይደሉም የሰው ልጆች መልካም ስራቸው ለብዙ ነብይ ሰለላሁ ዐለይሂ ወሰለም ሰዎችን ሲገልጹበት ልክ ከአስኒ መተል ምሽት ነው ያሏቸው ልክ እንደ ጸጉር ማበጠረ የሰው ልጆች እኩል ናቸው አንድ ናቸው ነጩ ከጥቁሩ ጥቁሩ ከአረቡ ከሌላው ማህበረሰብ የሚለይበት ምንም ነገር የለም አላህን በመፍራት ብቻ ነው ሰው ለፈጣሪው ባለው ታማኝነት ብቻ ነው ትልቅነቱም ክብሩም የሚገኘው ከዛ ውጭ ያለው ነገር ያነሳል ያዋርዳል ቀደም እንዳነሳናቸው ነገሮች ስንመለከት እዚህ ሀገር ላይ ባለን በሚኖርባቸው ኢትዮጵያውያኖች ሙስሊሙም እንደ ማህበረሰብ ያጣናቸው ያልሰራናቸው የቤት ስራዎቻችን ብዙ ናቸው እንደዚህ ጋር በተለይ ይሄ የፒአር ስራው ኢትዮጵያን ባለቤትነቷን መብቷን የማስተዋወቅ ስራ አልተሰራም እንዳገር በተለይ በቋንቋው ቀደም እንዳልከው አረብኛው መሆን እንግሊዘኛው የትኛው ጠንካራ ሚዲያ ኖሮን ለዓለም ማህበረሰብ አስተዋወቀ ግብጾቹ ከታች ጀምሮ ከእንግዲህ ከረውደቱል አጥፋል ከኬጂ ጀምሮ ነው ልጆቻቸው ስለ አባይና ሰንትን ታሪክ በካሪኩለም ቀርጸው በሚኒስተር ደረጃ አቋቁሞ ማህበረሰባቸውን በግንዛቤ ለዓለም ሚዲያም ለዓለም ማህበረሰብም በሚገርም ሁኔታ ሲያሳውቁ ይኖሩት ይሄንን የመገልበጥ ኃላፊነት እውነታን ለዓለም የማስተዋወቅ ኃላፊነት የሁሉም ዜጋ ነው ከዛ ውስጥ እንደዚህ ጋ ሙስሊሙ ይመለከቷል በተለይ ቋንቋውን ከማወቅ አንዳንድ ደግሞ አላግባብ ይሄንን ለመጠቀም ከሚሄዱበት ነገር አንጻር ማውጣት ይሄ እምነቱ ሲገለጽ እምነቱ በተቋሙ ይገለጻል ከዛ ደግሞ ባመኙ ይገለጻል ተቋሙን የሚወክለው ማህበረሰብ ተቋሙን ለተቋም እንቅስቃሴ ማድረግ አለበት ብያምናለሁ መጅሊስ የዑለማ ምክር ቤቱና እስልምና ጉዳይ ተቋሙ እንደ ተቋም ዛሬ ይሄንን ስለ ኢትዮጵያና ስለ ፍትህ ተጠቃሚነቷ ወይም እየተደረገ ስላለው ነገር ፈትዋ ብይን ማውጣት አለባቸው ዑለሞቻቸውን ከፊት አስተልፈው ነው ፈትዋ የሚያወጡት እንደ እስላም ምንድነው ያለው የሚለው ነገር ለዓለም ምክር ቤት ዑለማ ምክር ቤት ደብዳቤ ማስገባት አለባቸው ዓለም እስላምን እስላም ወርልድ እስላም ሊግ አለ ለእስላም ሊጉ መንገር አለባቸው ማሳወቅ አለባቸው ታሪካዊ ማንነታችን የተሰራብንን ደባ አላግባብ ይሄድ ያለው እንደ ዜግነት ያጣነው መብትና እንደ ባለቤት የተጎዳንበትን ሂደት የሚገልጽ ነገር ከፊት ወጥተው ለነዚህ እስልምናን በሚወክሉ ኢንተርናሽናል ተቋሞች ማቅረብ መግለጽና መናገር አለባቸው ብያምናለሁ አንድ እሱ ነው ሁለተኛ ደረጃ የፐብሊክ ዲፕሎማሲው ስራ ላይ ትልቅ ሚና አለው ብያምናለሁ ዑለሞቹ አንዳንድ ጊዜ ግብጾች እንደሰሩት ውሸት ሲደጋገም እውነትን ለማድረግ እንደሰሩት ሁሉ ነገር ለነሱ የተፈጥሮ ስጦታና የአላህ ስጦታ እንደሆነ እንዳድርገው ላሳመኑት እኔ አይደለም ውጪው ዓለም ግብጽ ላይ የኛ ዑለሞች የኛ ዑለማ ምክር ቤት ግብጽ አዝሃር የዓለም ትልቅ እስላሚክ ዩኒቨርሲቲ የሚባለው ቦታ ላይ ያሉ ዑለሞችን አላህን እንዲፈሩ እውነትን እንዲያሳውቁ ሊነግሯቸው ይገባል ስለ በደል ቁማችኋል ስለ በደል አግዛችኋል ኢፍትሃይ ነገር ሲሰራ የእምነታችሁ ሞራል የደረሰ ብለው መናገር አለባችሁ ይሂደት የፐብሊክ ዲፕሎማሲ ስራ በቋንቋ የሚያናገር ሰው እምነትን መሰረት አድርገው ሲያነሱ እምነት ሊመልስ የሚችል ሰው መስራት አለበት ከዛም ባለፈ እንደ ዱዓት እንደ ዑለማ እንደ አክቲቪዝም ላይ እንደነሽጣ ያለው ሁሉ በሚችለው አቅም ሁሉ እውነታን ማስረዳት ሀቅን መግለጽ ባለቤትነትን ማሳያት እቺ ነገር ዛሬ የአባይ ጉዳይ ብቻ ስለሆነ አይደለም በየትኛው ማንነታችን ኢትዮጵያዊ ሆነ ወይም ደግሞ የሰውነት ክብር ስለዚህ ጋር ስለ ሀገር ስለ ክብር ስለ ሰው ልጅ መብት ስትናገር የምትሰራው አንድ ወገን ለማስደሰትና አንድ ወገን ለማርካት አይደለም ሁሉንም ማህበረሰብ ዛሬ ቀደም ስታነሱ እንደነበሩት እስልምናን ለሆነ ነገር ለጠፎ ሰይድና አሊ ኢብኑ አቡ ጣሊብ የሚሉት ነገር አለ አንድ ሰው በቁርአን ፍረዱ ሲላቸው እሳቸው ስለ ቁርአን እየተናገሩ በቁርአን ፍረዱ አላቸው እሱም ይፈልገውን ፍርድ ስላልፈረዱለት ያኔ ቀውሉል ሐቅ ኡሪደ ቢል ባጢል አሉት ንግግሩ ትክክል ነው አሉት ግን የታሰበበት አላማ ግን ባጢል ነው አላማው ሌላ መጥፎ አላማ ነው ለመጥፎ አላማ የምትፈልገውን ነገር ያስገባ ይሄን ለማጥፋት ምን እስልምና የሚደግፈው ተግባር አይደለም ፍትሃይነትም አይደለም ስለዚህ ይሄንን ማሰብ የኛ ኃላፊነት ከመሆኑና ከማስተዋወቃችን ግዴታ አንፃር ዱዓቱ ዑለማው ኃላፊነቱን በመውጣት ላይ ትልቁን ስራ መስራት አለበት ብያምናለሁ አክቲቪስቶቹም ባላቸው የቋንቋ ብቃት አልተሰራም እነዚህ አቅም ያላቸው ልጆች ዛሬ ራሳቸውን ፊት ለፊት ዘወጥቷል ሌሎችንም
እኔ የኢትዮጵያን የሙስሊሞች ጉዳይ ብቻ ሳይሆን ቋንቋን የሚችሉ በሁሉም ቋንቋ ላይ መስራት እነሱ አሁን ምንም ወደ ኋላ አይሉም። ለዓለም ማህበረሰብ ሲያስተዋውቁ ሚዲያዎቹን ሲጠቀሙ ግብጾችን ስትመለከት በጣም ትልልቅ የሚባል አሁን የሀገሪቱን የፖለቲካ ሂደት የሚቃወሙ ትልልቅ የፖለቲካ ፓርቲዎች አሉ። ተቋሚ ሆኖ በውጭ ዓለም ውስጥ የሚኖሩ የግብጽ መንግስት የሚተቹ በአባይ ጉዳይ ላይ ከነሱ አሁን ካለው ከሚመራው መንግስት የበለጠ ነው የሚታገሉትና የሚሞግቱት በሚዲያዎቻቸው ሳይ እንደው ሙስሊሞች ነን የሚሉት። አዎ እነዛ ሁሉ ተቋሚ ሁሉ መታቸው አንድ አቋም ይዘዋል። እኛም እንደ እንትን የፖለቲካ አስተሳሰብ የሐሳብ ልዩነቶች አይደሉም የሀገር ጉዳይ ከመሆኑ አንፃር ሁሉም ባለው እውቀትና አቅም ልክ አገሩን አምባሳደር ሆኖ የማስተዋወቅ ኃላፊነቱን የመወጣት ግዴታው ላይ የመገኘት በዚህ ጎን ለጎን ነው። አንተ መብትህን ለማስከበር መብትህ እንዲከበርልህ ቻገር ሀገር ሆና ማንኛውም አካል እውቅና እንዲሰጠው ፈልጎ ሳይሆን ወይም ደግሞ እውቅና የሚሰጠው እንደሚነሳ አካል አለ ብሎ አስቦ ሳይሆን ግዴታውን በመወጣት ላይ ፊት ለፊት ኃላፊነቱን የሱን መሪነት ሚና ማስመስከር መቻል አለበት ብዬ አምናለሁ። እኔ ሀገሬ ናት፣ ስለ ሀገሬ ማንም እንዲጠራኝ፣ ማንም እንዲጋብዘኝ፣ ማንም እንዲነግረኝና እንዲቀሰቅሰኝ የምፈልግበት ተጨባጭ አለም። እውነትና እውነት ሲበደል በተለይ ፍትህ ሲዛባ ስንመለከት ይሄ ኃላፊነት እንደ ተቋም ተቋሙም ሊወስደው የተበላሸውንም ኢሜጅ አላግባብ የሳሉትንም ስዕል የቀረጹትንም ሙስሊምና እስልምና ብለው ደግሞ አላግባብ ሊያገናኙ የወሰዷቸውን ነገሮች እውነታውን ማሳየት ይፈልጋልና በዚህ ራሱን የቻለ ዴሊጌሽን ራሱን የቻለ ስብስብ አቋቁሞ ዓለም ዑለማ ለዓለም ሙስሊሞች በትክክል እውነታው ይሄ ነው ብሎ የሚያስረዳ አካል መሰራትና በተደራጀ መልኩ መንግስት ጋር ተቀናጅቶ መሰራት አለበት ብዬ አምናለሁ። አንድ ኢትዮጵያ ሙስሊሞች ራሳቸውን የሚያስተዋውቁበት በትክክል ማን እንደሆኑ የሚገልጹበት ትናንትና ምናልባት እኮ ከብዙ አረብ ሀገራቶች ተደምረው ነው ኢትዮጵያ ሙስሊም የሚያክሉት ተደምረው ነው የሚያክሉት። የትኛው ሙስሊም ሀገር ነው እኛ ጋር መወዳደር የሚችል ቁጥር ያለው? ኢትዮጵያ ውስጥ ያለው የሙስሊም ቁጥር ከብዙ አረብ ሀገራቶች ደግሞ የትኛው ስለ ታሪክ ያለው እንደኛ በእስልምና ታሪክ በትክክል ትናንት የተፈጠሩ ጥስጣሽ ሀገራቶች ላይ ነው። እነዚህ ሀገራቶችን ነው እንግዲህ በትክክል እኛ ማነታችንን፣ ቁጥራችንን፣ አቅማችንን፣ ማህበረሰባችንን፣ ዜጋችንን፣ የሀገር ኃላፊነታችንን የምናሳይበትና ያን የቤት ስራውን በደንብ መስራት ይፈልጋል በተቀናጀ መልኩ ነው የምለው። ከዚህ ጋር ተያይዞ የአዲስ አበባ እስልምና ጉዳዮች ደብዳቤ ጽፏል መሰለኝ። ይሄ ደግሞ ጥሩ ጅምር ይመስለኛል። እና ከዚህ አንጻር የፌዴራል እስልምና ጉዳዮችስ ምን ማድረግ አለበት? ሙስሊም ምሁራንስ ደግሞ ከዚህ ጋር በተያያዘ ምንድን ነው ማድረግ ያለብን የሚለውን ምክንያቱም አሁን እኛ ምንም ጥርጥር የለውም እኛ ጎልተን ስላልወጣን ፊት ለፊት ስላልታየን ነው እንጂ ኢትዮጵያን በታሪክ እንትን ሞግቶ ሊያሸንፋት የሚችል ማንም የለም። ምንም ጥርጥር የለውም። ምክንያቱም እኛ ያው ቅድም እንዳልነው ነው ኢዝሃቡ ኢለል ሀበሻ ፈኢነ ፊሃ መሊከን ላ ይዝለሙ ዒንደሁ አሐድ፣ የእውነት ምድር፣ የፍትህ ሀገር ምናምን እየተባለች የተገለጸች ሀገር ናት። ያም ብቻ ሳይሆን ኢቭን ከአይሁዳውያን እንኳን በተያያዘ እንትን ለማድረግ የመን ድረስ ሄዳ እንትን ያደረገች ናት። ስለዚህ ይሄንን እውነት አይዘን እኛ የታሪክ ባለቤቱ ነን፣ የእውነት ባለቤቱ ነን፣ የሀቅ ባለቤቱ ነን። አለመንቀሳቀሳችን ሲሄስ እንዴት ነው ከዚህ ጋር እንዴት ነው የምታየት ያለብን? ማለት እኔ አሁን አንተ እንዳነሳው የአዲስ አበባ እስልምና ጉዳይ የሰጠው መግለጫ አለ። በቪዲዮ መልእክትም አስተላልፈዋል፣ በጽሁፍ መልእክትም ገልጿል። አዎ እነዚህ መልእክቶች ጅምራቸው ጥሩ ነው፣ በደንብ ማደግ አለበት። አንድ ሁሉም በሁሉም ክልሎች ያሉት መጅሊስ አመራሮች፣ ዑለሞች እንደ ማህበረሰብ መሪነታቸው፣ ዱዓቶች የራሳቸውን ኃላፊነት ቲም ማደራጀት፣ ለዚህ ኃላፊነት የሚወስዱ ሰዎችን ማንቀሳቀስና እንዲሁም የማደራጀት ስራ መስራት ይፈልጋል። ከዛ ባለፈ እነዚህ አሁን አዲስ አበባ መግለጫ ወጣ፣ ነገ ጧትም ፌዴራልም ካወጣ ዑለማ ምክር ቤቱም ከተናገረ እንዳልኩ ዴሊጌሽን ያስፈልጋል። ግሩፕና ቲም አቋቁሞ የሚንቀሳቀስ አምባሳደር፣ ይሄን መግለጽ የሚችሉ ቲሞች ያስፈልጋሉ። ተደራሽ እንዲሆኑ ማድረግ እነዚህ ለኢንተርናሽናል ሚዲያው ለዓለም አቀፍ ሚዲያው መድረስ አለባቸው። መግለጫዎቹ መውጣት አለባቸው። አዲስ አበባ መጅሊስ ያወጣው መግለጫ ለጀዚራ መድረስ አለበት። ሌሎች በአረበኛ ቋንቋ ለሚተላለፉ ዓለም አቀፍ ሚዲያዎች መውጣት አለባቸው። ይህ ድረሳቸው በትክክል ምን እንደምንናገር ምን እንደምናስብ ማወቅ አለባቸው። መሬት ላይ ያለው እውነታ ዜጎች እንደ ዜጋ፣ ሙስሊሞች እንደ ሙስሊም፣ የእስልምና ጉዳይ ተቋምና የሃይማኖት ምሁራኑ ልሂቃኖቹ ሊቃውንቶቹ ምንድን ነው የሚያስቡት የሚለውን ነገር ማወቅና መረዳት መቻል አለባቸውና ያንን በትክክል የማድረሱን ስራ መስራት። ለዚህ ደግሞ የተቀናጀና የተደራጀ አሰራር ስትሰራ የበለጠ ውጤታማ ይሆናልና ይህንን መሰረት አድርጎ እንደ ዴሊጌሽንን በማዋቀር ይህን የሚሰራና አገራዊ ጉዳዮች ላይ የሚሰራ እንደ እምነት ባለቤት ነህ። አገርህ ላይ ማንም አንተን ሊወክልህ፣ ማንም ለአንተ መብት ሰጥቶ እንድታገል የሚያደርግ አካል አንተ ነህ ባለቤቱ። ራስህ መምጣት አለብህና በአገር ጉዳይ ላይ ከማንም በፊት ቁመህ መናገር ይገባሃል። ያን
የመስራት ኃላፊነቱን የመውጣት የማቀናጀቱን ሚና ተቋሙ እንዲሰራ ማድረግና ባሉት ሚንሶች ወሳኢሎች ሁሉ ተጠቅሞ ዓለምን የማናገር ለዓለም የማድረስ ስራ መሰራት አለበት። ዱዓቱም ዑለማኡም የሚነገሩት መልእክቶች በመተርጎም በቀጥታም ደግሞ በቋንቋቸው በመግለጽ በሁሉም ቋንቋዎች ለዓለም ማህበረሰብ ተደራሽ እንዲሆኑ ማድረግ ያሉት ወሳኢሎችን ሚንሶችን የሚዲያዎችን በመጠቀም ሶሻል ሚዲያውንም ሚኒስትሪ ሚዲያዎቹን በመጠቀም በእነዚህ አይነት መልኩ ለዓለም እንዲደርስ ማድረግ ኃላፊነት አለና ይሄንን በጋራ ቢሰራ የተሻለ ነው ብዬ አስባለሁ። እሺ ኡስታዝ እንግዲህ የምትለው ነገር ካለ ችግር የለም እንሰጣለን። ግን ሰዓታችን ልክ አንድ ሰዓት ተነጋግረናል አውርተናል። በጣም ብዙ ነገር ነው ብዙ መልእክት ነው የተላለፈው። ህብረተሰቡ መንግስትም በተለይ ደግሞ መጅሊስ አካባቢ ያለው ሁኔታ በደንብ አድርጎ የተጠናከረ ስራ መሰራት እንዳለበት ነግሮናል። እስልምናና እንግዲህ ግብጽ እስልምናና ኢትዮጵያ የሚባል ነገር የለም ያው ታሪክ ካላወራን በስተቀር ኢፍታዊነት ኢፍታዊነት ነው የሚል ነገር አስተላልፈልህልና እንደው የምትለው የመጨረሻ የምትለው ነገር ካለ በለንና እናሰናብታለን። ያው እኔ ማለት ያለብኝን አብዛኛዎቹ ነገሮች ብያለሁ። እንግዲህ እንደዚህ እንደ ማንኛውም ዜጋ ሙስሊሙ በዚች ሀገር ላይ የራሱን ኃላፊነት ግዴታ መወጣት ከፊት ለፊት ቆሞ ደግሞ እንዲሁ ሀገሩን በማስከበር ላይ ኃላፊነቱ ላይ መቆም ግዴታ አለበት። በተለይ ዑለማና ማህበረሰቡን የሚመሩ ሰዎች ትልቅ ድርሻ አላቸው ብዬ አስባለሁኝ። ከዛ ባለፈ ግን እነዚህ ይሄ በዚህ ጉዳይ ብቻ ሳይሆን እንዳጠቃላይ ሀገር ባለው ጉዳዮች ላይ እንደ መብት እንደ ዜጋ በተለያዩ ጉዳዮቻችን ላይ በጋራ በመንቀሳቀስ የጋራ ጥቅሞቻችንን ሀገር ላይ የሚሰበስቡን ብዙ የጋራ ጉዳዮች አሉ። በጋራ መሰራቸው የምንችላቸው እንደ ሀገር ሁሉም ዜጋ የሚጋራባቸው እነዛም በመቀናጀት አብሮ በመሆን ሁሉንም በማሳተፍ እንደዚህ አይነት ስራዎች እያደጉ እንዲሄዱ የመንግስትም ድጋፍ ቢደረግባቸው የተሻለ ውጤታማ ይሆናሉ። እንደዚህ አይነት አካላቶችን ወደፊት እንዲወጡ የማድረግ ስራ ነው የምለው። እኔ እንግዲህ ያው እስልምናውና እምነቱ ሁልጊዜ የሚያስተምራቸው መርህ አሉት። ያ መርህ የእኛ ሁልጊዜ ሚዛናችን ነው። ያንን መርህ ተከትለን ነው የምንሄደው። ከመመሪያው ጋር ነው የምንንቀሳቀሰው። ከመመሪያዎች የእኛን የግል ስሜታችንን ማራመድ በየትኛውም ተጨባጭ ውስጥ አንችልም። ሁልጊዜ መመሪያዎቹ ምን እንደሆኑ ለማህበረሰባችን ማስረዳት፣ እውነታውን መግለጽ፣ የመመሪያዎቹ ምንነት እንዲገነዘብ ማድረግ እስልምና ሁሉንም ዲኑን ሻሚል ነው እንግዲህ ሙሉ የሆነ በሁሉም የህይወት ጉዳዮች ውስጥ የሚገባ ዲን ነው እና ሁሉንም የማህበረሰቦቻችን ጥያቄ የምናነሳቸው ጉዳዮች ምላሽ ቀድሞ የሰጠ እምነት ያለን ሰዎች ነው። ያንን መሰረት አድርገን ማህበረሰባችንን በሁሉም መልኩ መነጋገር፣ መወያየት፣ ኃላፊነቱን የመውጣት ስራ መሰራት አለበት ብዬ አምናለሁ። እነዚህ አይነት መድረኮች ማደግ መስፋት በትልልቅ ሚዲያዎች አሁን እየተሰሩ እንዳሉት ኢንተርናሽናል ሚዲያዎችም ላይ ይህንንም ትኩረት ሰጥቶ መስራት የሁሉም ኃላፊነት ነው ብዬ አስባለሁ። በተለይ አቅሙ ያላቸውና ቋንቋው ብቃት ያላቸው ወንድሞቻችንና ወገኖቻችን ከፊት ወጥተው ይህን ስራ እንዲሰሩ ነው መልእክቴን የማስተላልፈው። አመሰግናለሁ ስለነበረን ቆይታ። ሹክራን ሹክራን። እንግዲህ ጀዛካላ በጣም እናመሰግናለን። እኛም እንግዲህ ያው ከኡስታዝ ጋር ያለን እንጨርሰናል። እኛ እንመለሳለን ከፕሮግራሞቻችን ጋር ጠብቁን እንግዲህ